ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁ? በጌታ የተወደዳችሁ ቅዱሳን ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ለጌታ ቃል ለመስጠት ጥቂት ደቂቃ ብቻ ይኖራችሁ፣ ጥቂት ደቂቃ ብቻ እና ደግሞ በየዕለቱ አንድ ምዕራፍ ማንበብን እንዳትዘነጉ። ማለዳችን በቃል ጀምር። ወደ ዛሬው ሀሳብ እንመለሳለን። ጸጋ ይብዛላችሁ። ተባረክ። አብረን እናንብብ። በተስፋ የሚጠባበቀው ንጉሥ። እግዚአብሔር ሆይ ፍትህ ለንጉሥ ጽድቅንም ለንጉሥ ልጅ አድላ። እርሱ አሕዛብንም በጽድቅ ያድነዋል፣ ለተቸገረው በትክክል ይፈርዳል። ተራሮቹ ብልጽግናን፣ ኮረብቶቹ የጽድቅን ፍሬ ለአሕዛብ ያመጣሉ። ለተቸገረው ሕዝብ ይሟገታል፣ የደጎችንን ልጆችን ያድናል፣ ጨካኙንም ያደቀዋል። ፀሐይ እስካለች ድረስ ጨረቃዋን በምትኖርበት ዘመን ሁሉ ከትውልድ እስከ ትውልድ ይኖራል። እንደ ዝናብ በታጨደ መስክ ላይ ይወርዳል፣ እንደ ከፈ ምድርንም ያረሰርሳል። በዘመኑ ጽድቅም ይሰፍናል። ጨረቃ ከስፍራዋ እስክትወጣ ድረስ ሰላም ይበዛል። ከባህር እስከ ባህር ድረስ ከታላቁ ወንዝ እስከ ምድር ዳርቻ ድረስ ይገዛል። የባህር ዘንዶችንም በፊቱ ይሰግዳሉ፣ ጠላቶቹ አፈርን ይለብሳሉ። የተርሴስና የደሴቶቹ ነገስታት ግብርንን ያመጡለታል። የአረባና የሳባን ነገስታት እጅ ማንሻም ያቀርቡለታል። ነገስታት ሁሉም ይሰግዱለታል፣ አሕዛቦቹ ሁሉም ይገዙለታል። ችግረኛውን ጩኸት በጮኸ ጊዜ ምስኪኑና ረዳት የሌለውን ይታደገዋል። ለድሆችና ለችግረኞች ይራራል፣ ምስኪኖችን ከሞትም ያድናል። ሕይወቶቻቸውን ከጨካኙ እና ከግፍም ያድናል። ደማቸው በእርሱ ፊት ክቡር ነው፣ ዕድሜም ያረዝማል። ከአረባ ወርቅም ያመጡለታል፣ ዘውትርም ይጸልዩለታል። ቀኑን ሙሉ ይባርኩት፣ በምድርም ላይ እህልም ይትረፈርፋል። በተራሮቹ አናት ላይ ይወዘወዛል፣ ፍሬው እንደ ሊባኖስ ይዘነጋጋል። በከተማ ያለው እንደ ሜዳ ስርም እጅግ ብሎ ይወጣል። ስሙ ለዘላለም ጸንቶ ይኖራል። ፀሐይ የምትኖር ዘመን ያህል ይዘልቃል። ሕዝቦቹ ሁሉ በእርሱ ይባረካል። ሕዝብ ሁሉ ብሩህ ነህ ይላሉ። ብቻውንም ጽድቅንም የሚያደርግ ጽድቅ ነገርን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። ክብር ስሙ ለዘላለም ይባረክ። ምድር ሁሉ በክብር ይሞላ። አሜን አሜን አሜን። ጌታ ይባረክ። ምድር ሁሉ በክርስቶስ ክብር ይሞላ። ተባረክ።